ኢትዮጵያዊነት ተስፋ አለበት ትንሳኤ አለበት ኢትዮጵያዊነት ጉዞ አለበት አንድም በእምነት አንድም በሰውነት ኢትዮጵያዊት አዛኝ እንደናቷ ቆራጥ እንደ ዳዊት የተወደዳችሁ የጦቢያ ቤተሰቦች ቀጣዩ የኪነጥበብ ምሽታችን አርብ ነሐሴ 14 ቀን ከ11 ሰዓት ተኩል ጀምሮ ካሳንቺስ በሚገኘው በኢንተርኮንቲኔንታል አዳራሽ ይካሄዳል። ትኬቱን ለማግኘት የቡና ባንክ አካውንት ያላችሁ የሞባይል ባንኪንግ በመጠቀም 91993 ቡና መርቸንት ኮድን በመጠቀም መግዛት ትችላላችሁ። እንዲሁ የቡና ባንክ አካውንት የሌላችሁ ደግሞ በአቅራቢያችሁ በሚገኙ የቡና ባንኮች ሁሉ መግዛት ትችላላችሁ። የመግቢያ ዋጋ 200 ብር ብቻ። መውጣ ወረዱ ወድቆ መነሳት ነው የህይወት መንገዱ ይላል። አፍናችን ጫውን በአግባቡ መሸፈኑን አይዘንጉ። በነጻ ሐሳብና በሰከነ መንፈስ ኢትዮጵያን መከታተልነትን እናድምቅ። ጦቢያ ከአርቲስቲን ጋር በመተባበር